አክብሮታዊ ሰላምታችን በያላችሁበት ይድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ለተየ መረጃ ቅኝታችን እንኖስ ጀምረ በቅድሚያም አበይት ነጥቦቻችን እናስደምጣችሁ። በወልቃይት ጉዳይ ስጋት ገብቶናል። ህዋት ትንኮሳ መፈጸም ጀምሯል። የወልቃይት ጠገዴ ሰቲት ሁመራ ዞን ከፍተኛ አመራሮች የተናገሩት ወሳኝ ርዕሰ ነጥብ ነው። የተወደዳችሁ ሸገር ታይምስ ቤተሰቦች የዕለቱ መረጃ ቅኝታችን እንኖስ ጀምረ በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እያዳመጣችሁ አብራችሁ እንድትቆዩ በአክብሮት ጋበዝን። በያላችሁበት ለቻናላችን አዲስ ሲሆናችሁ ሰብስክራይብ አድርጉ፣ ወዳጅነታችሁን አጠናክሩ ብለናል። ወደ ቀዳሚ ጉዳያችን አመራን። በወልቃይት ጉዳይ ስጋት ገብቶናል። ህዋት ትንኮሳ መፈጸም ጀምሯል። የወልቃይት ጠገዴ ሰቲት ሁመራ ዞን ከፍተኛ አመራሮች የተናገሩት ወሳኝ እጅግ አንገብጋቢ ጉዳይ ነው። አቶ ክብረ አብ ስማቸው በወልቃይት ጠገዴ ሰቲት ሁመራ ዞን የወልቃይት ወረዳ አስተዳዳሪ ናቸው። ከሰሞኑ በመቀሌ የተደረጉት ተደጋጋሚ ጉዞዎች በኋላ በተለይም በኬንያ ከተፈረመው ወታደራዊ ትግበራ ሰነድ በኋላ የወልቃይት ዕጣ ፈንታ ስጋት ውስጥ ጥሎናል ባይ ናቸው። ከሳምንት በፊት በተለያዩ ዓለም የሚኖሩ ድርጅቶች ጠቅላይ ሚኒስትር አብይ አህመድ ባስገቡት ደብዳቤ እንደገለጹት አብይ አህመድ ወልቃይትን በተመለከተ ቀይ መስመር እንዳታልፉ በማለት አሳስበው ነበር። ከፕሪቶሪያው ስምምነት በኋላ በናይሮቢ የተደረገው የወታደራዊ መሪዎች የትግበራ ሰነድ ላይ የአማራ ኃይሎች ልክ እንደ ኤርትራ ጦር ሰራዊት ሁሉ ከትግራይ ለቀው ይውጡ የሚል ግልጽ ያልሆነ ሰነድ ላይ ጥያቄ አድሮብናል ያሉ ሲሆን፣ ለቀው እንዲወጡ በሚል የተፈረመው ስምምነት የምዕራብ ኃይሎችና ህወሓቶች ምዕራብ ትግራይ በሚል ከሚጠሩት የትውልድ ቀያችን ወልቃይት ነው ወይንስ ከተከዜ ማዶ የሚለው በግልጽ አለመቀመጡ ውዥንብር ይፈጥራል ባይ ናቸው። በዚህ ምክንያት ጠቅላይ ሚኒስትር አብይ አህመድ ወልቃይትን በሚመለከት አደገኛውን ቀይ መስመር እንዳያልፉ፣ ይህንን አካባቢ ለህወሓት መልሶ ማስረከብ የሚታቀድ ከሆነ ተጨማሪ የጦርነት አዙሪት ውስጥ ከመግባት ውጪ መፍትሄ አያመጣም በማለት ነው ያሳሰቡት። የወልቃይት ወረዳ ዋና አስተዳዳሪ አቶ ክብረ አብ ስማቸውም በሰላም ስምምነቱ የወልቃይት የወደፊት ዕጣ ፈንታ በግልጽ አለመቀመጡም ውዥንብር አልፈጠረብንም ብለን መደበቅ አንችልም፣ በስምምነቱ አወዛጋቢ የግዛት ስፍራዎች በፌዴራል መንግስቱ እንዲቆዩ ህዝበ ውሳኔ እንዲካሄድባቸው የሚሉ የህግ ትርጓሜዎች ሲሰጡ እንመለከታለን። ነገር ግን ይህ በወልቃይት አማራዎች በኩል ተቀባይነት የለውም ሲሉ ተደምጠዋል። ከዚህ ውጪ ስምምነቱ ወልቃይት በአማራ ክልል ስር እየተዳደረ እንዲቀጥል የሚል አንቀጽም አልተቀመጠበትም። ይህ ጉዳይ የወደፊት ዕጣ ፈንታችንን ጥያቄ ውስጥ ያስገባ የስምምነቱ እንቅፋት ነው ብለውታል። ህወሓቶች ከፌዴራል መንግስቱ ጋር ስምምነት እንደፈጸሙ እየተናገሩ ቢሆንም በአማራ ኃይሎችና ኤርትራ ላይ የጥላቻ ንግግሮችን ማሰማት እንዳላቆሙ ይገለጻል። ይህ ደግሞ ዘላቂ ሰላም እንዳይመጣ እንቅፋት መሆን ብቻ ሳይሆን ነገሩን ግንጥል ጌጥ ያደርገዋል ሲሉም ተችተውታል። እዚህ ውጪ ወልቃይት በጦርነቱ ከትግራይ ክልል ባልተናነሰ መንገድ ተጎድቷል፣ ተጎሳቅሏል። መሰረተ ልማቶች ወድሟል። ትግራይ ክልል በጀት ሲሰጥ ለእኛ ተከልክለን ነበር። መሰረተ ልማቶች እንዲሁም መልሶ ማቋቋም ስራዎች በሌሎች አካባቢዎች ሲጀመሩ እናያለን። ወልቃይት ግን እንደወደመ ነው። አያሌ የተጎዳ ህዝብ አለ። ነገር ግን እርዳታው የሚጎርፈው ወደ ትግራይ ክልል ብቻ ነው። ወልቃይት ይህ ሁሉ እርዳታ አልፎት ወደ ትግራይ ክልል ሲገባ አጅቦ ይልካል እንጂ እኛስ የጦርነት ሰለባ አይደለንም ወይ? ስለምን ድጋፍ አይደረግልንም የሚል ጥያቄም አያቀርብም ባይ ናቸው። ከምርህ አንጻር ካየነው የወልቃይት ህዝብ ከትግራይ ክልል በበለጠ መንገድ ያለ መብራት፣ ስልክና ባንክ በጨለማ ውስጥ ኑሯል። ይህም ሆኖ ለአገሪቱ ብሔራዊ ጦር ደጀን ሆኖ አለፍ ሲልም ህይወት እየገበረ ታማኝነቱን ሲያሳይ ቆይቷልም ነው ያሉት። እኛ ከመንግስት ጎን በመሆን የህልውና ዘመቻው እንዲሳካ ከላብ እስከ ደም መስዋዕትነት ከፍለናል። የወደመው የጠፋው ይካሳል በሚል በትዕግስት ጠብቀናል። መንግስት ግን ይህንን የመመልከት ፍላጎት እስካሁን አላሳየም ባይ ናቸው አቶ ክብረ አብ ስማቸው። ከሰሞኑ ይባስ ብሎ ህወሓት በድንበር አካባቢዎች ትንኮሳ እየፈጸመ ይገኛል። በተከዜ አካባቢ ከባድ መሳሪያዎችን የማከማቸት እንቅስቃሴዎች እንዳሉ መረጃው ደርሶናል። ይህ ዓላማው ወደፊት ወረራ ለመፈጸም ካልሆነ በስተቀር ሌላ መዳረሻ የለውም ባይ ናቸው። እኛ የተጀመረው የሰላም ስምምነት እንዳይበላሽ በሚል የመልስ ምት ከመስጠት ተቆጥበናል። ያም ሆኖ ግን ከዓመታት ግፍ በኋላ በደማችን ያገኘነውን ነጻነት አሳልፈን አንሰጥም ባይ ናቸው የወልቃይት ወረዳ ዋና አስተዳዳሪ። ከመልሶ ግንባታ ጋር በተያያዘ ኢትዮጵያ ኤሌክትሪክ ኃይል በሰሜኑ ጦርነት ሳቢያ ኤሌክትሪክ ኃይል ተቋርጦባቸው የቆዩት አድርቃይ፣ እንጥጮ፣ ማይጸብሪና ራማ ከተሞች ትናንት ኤሌክትሪክ ኃይል ማግኘታቸውን በማህበራዊ ትስስር ገጹ ባሰራጨው መረጃ ገልጿል። አድርቃይ ኃይል ያገኘችው ከሽሬ የኃይል ማስተላለፊያ ሲሆን እንጥጮ፣ ራማና ማይጸብሪ ደግሞ ከአድዋና ሽሬ የኃይል ማስተላለፊያዎች ኤሌክትሪክ እንደሚያገኙ ኩባንያው ገልጧል። ከተሞቹ ኃይል ያገኙት መካከለኛና ዝቅተኛ የኤሌክትሪክ መስመሮች ላይ የጥገና ስራ መከናወኑን ተከትሎ እንደሆነ ኩባንያው ጠቅሷል። ወደ ሁለተኛው ጉዳያችን እናምራችሁ። በትግራይ ክልል የሚገኘው መሰቦ ሲሚንቶ ፋብሪካ በቅርብ ቀናት ውስጥ ወደ ስራ እንደሚገባ ተገለጸ። ፋብሪካው ከሰሜን ጦርነት ጋር ተያይዞ ስራ ማቆም የሚታወቅ ሲሆን በአሁኑ ወቅት በማዕድን ሚኒስቴር አማካኝነት የኤሌክትሪክ ኃይል እንዲያገኝ መደረጉን የሲሚንቶ አምራቾች ማህበር ገልጿል። የማህበሩ ፕሬዝዳንት ኃይል ያሰግድ እንደተናገሩት መሰቦ ሲሚንቶ ፋብሪካ በአመት 20 ሚሊዮን ኩንታል ሲሚንቶ የማምረት አቅም ነበረው።
كزي وست اسكا اسرولت ميدان يميدر سو ودا محل اگر يمت اندن براستاو سوال بات اما اسفلا جيونو ملواج اوچن با اير ترانسپورت اندرس ومارك بكرو سراي جمرالي لوت پريزدانتو اوني كررو كسل بچانو بلوال فابريكاو لاندور هاشي توني دنگي كسل نداجنا ليلوش ملواج اك اوچ اندمي اسفلو تم چمرو غل سوال يفابريكاو دسرا مقبات بترين با افار گوندر ولو ناتقريا لوني سيمينتو مرتفلا گوت ياسا کالني توالوم ሌላ በኩል ሲሚንቶ በነጻ የሚንቀሳቀስበት አዲስ መመሪያ መውጣቱንና በተለይም ከሰኞ ጀምሮ ተግባራዊ የሚደረግ መሆኑን ማህበሩ አስረድቷል። ስካውስ የሰራበት የነበረው መመሪያ ለመንግስት ፕሮጀክቶች በተሻለ ሁኔታ ምርት እንዲያገኙ ያስቻለ ቢሆንም በግሉ ዘርፍ ጩኸት በመብዛቱ አዲስ አሰራር መዘርጋት አስፈላጊ መሆኑ ተመላክቷል። በዚህ መመሪያ መሰረት ፋብሪካዎች የራሳቸው አከፋፋዮች የሚኖራቸው ሲሆን አከፋፋዮችም የተመረጡ ቸርቻሪዎች ይኖራቸዋል ተብሏል። እንደ ማህበሩ ገለጻ ባለፉት 2 ዓመታት የሀገሪቱ ሲሚንቶ ምርት እየቀነሰ ሲሄድ በአንጻሩ ደግሞ ከፍተኛ የሆነ የሲሚንቶ ምርት ፍላጎት ተፈጥሯል። በተለይም ጸጥታ ችግር መብዛት ለምርት መቀነስ ዋነኛ ምክንያት መሆኑ ተገለጸ ሲሆን የውጭ ከሰል መቆም ከ20 እስከ 30 በመቶ የምርት መቀነስ እንዲኖር ማድረጉም ተጠቁሟል። ከመጋቢት 2012 ጀምሮ ከ6 ያላነሱ የሲሚንቶ ግብይት መመሪያዎች መውጣታቸው ተመላክቷል። የሲሚንቶ አምራቾች ማህበር ከሲሚንቶ ጋር ተያይዞ ምንም እንኳን ወደፊት የተሻሉ ሁኔታዎች የሚፈጠሩ ቢሆንም አሁን ያለው የሲሚንቶ ችግር በአጭር ጊዜ ይፈታል የሚል እምነት የለኝም ነው ያለው። የመረጃ ቅኝታችን አበቃ። ስላዳመጣችሁን አመሰግናለን። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።